ነሽ ለኔ ሀገሬ ኢትዮጵያ ማንም አይደፍርሽ ትንትን ሆነ ዛሬ የኔ መመኪያ የኛ መመኪያ የጀግናዎች ሀገር እናቴ ነሽ ለኔ ሀገሬ ኢትዮጵያ ፍራታን የማንን ድንበር ማን ይቆርሳታል ጀግና በደሞ ያስከብራታል የተወደዳችሁ ቤተሰቦቻችን የበያይነቱ ሰዓታችን ላይ ነው ያለነው። የዛሬው የበያይነቱ ሰዓታችን የሚሆነው ለ79ኛው የተላላቀ አርበኞቻችንን የድል በዓል ቀን ምክንያት በማድረግ በመዘከር ይሆናል። አርበኞቻችን እጅግ በጣም በርካታ ናቸው። ለኢትዮጵያ ተዋጉ፣ ለአንድ ኢትዮጵያና ለአንድ ባንዲራ ብለው ከጫፍ ጫፍ ተነስተው ድልን የተቀዳጁበት ቀን በመሆኑ ይህንን ልናከብር ተነስተናል። በነገራችን ላይ ከኢትዮጵያውያን አርበኞች በተጨማሪ እንዲሁ ደግሞ የውጭ ዜጋ የሆኑ ኢትዮጵያን የሚወዱ የሚያከብሩ ለስሟ ደግሞ ክብር የሰጡ እጅግ በርካታ ናቸው። የዛሬው ዝግጅታችን እጅግ በርካታ ከሆኑ አርበኞቻችን ጠቅሰን ተናግረን ከማንፈጀው እጅግ ሰፊ ጥልቅ የሆነ ታሪክ ካላቸው ነገር ግን በጣም ጥቂቱን እጃችን ከደረሰበት የዘገን ነው ለዛሬ አዘጋጅተንላቸዋል። የምንጀምረው ወደ ጎጃም በመዝለቅ ነው። ያባ ኮስተር እናት እንዴት ፊቷ ይብዛ 9 ወር በሙሉ ረመጥ አርግዛ የተባለለት ስመጥሩ የሀገራችን አርበኛ በላይ ዘለቀ በጠላት ወረራ ዘመን ስለፈጸማቸው የጀግንነት ተግባራት በርካታ ህዝባዊ ስነግጥም ተጽፎላቸዋል። ደጃዝማች ከበደ ተሰማ የታሪክ ማስታወሻ በተሰኘው መጽሐፋቸው ስለ ልጅ በላይ ዘለቀ ጠቅሰዋል። ጠላት ኢትዮጵያን በወረረ ጊዜ በጎጃም ጠቅላይ ግዛት የአርበኝነት ሙያ ከጀመሩት የመጀመሪያዎቹ ሰዎች መካከል በላይ ዘለቀ ናቸው ይላሉ። በላይ ዘለቀ ለሚያስተዳድሯቸው አርበኞቻቸው የተለያዩ የክብር ስም ሲሰጡ ራስ ቢት ይወደድ እንዲሁም አፈ ንጉስ ይያሉ ሲሰጡ ወንድማቸውን እጅጉ ዘለቀን እንዲሁ ደጃዝማች ብለዋቸው ነበር። ነገር ግን ወንድማቸው ምን አላቸው? ስሙን ሁሉ እኮ ሰተጨረስከው ስለዚህ አንተን ምን ልትል ነው
ብለው ይሏቸዋል። ይሄኔ በላይ ዘለቀ ምን ይላሉ? እኔማ አንዴ እናቴ በላይ ብላኛለች፣ ስለዚህ ሌላ ሰማይ ያስፈልገኝም አሉ። ህዝቡ ደግሞ ምን አለ? ጎጃም አይኑን ታሞ ሲደነባብር የለምጭኑ አንበሳ ይመራው ጀመረ በማለት አንጋፋው ሙዚቀኛ ቴዲ አፍሮ ወይም ቴድሮስ ካሳ በአንድ ግጥሙ ላይ ስለ ማዕረግ የጻፈው ጽሑፍ ነበር። ምንድነው የሚለው? አሁን እኛ መጣሪያዎቻችንን እንዳለ ከውጭ ነው ተቀበልነው እንደዚህ የማዕረግ ስሞቻችንንና ለምንድነው ከውጭ የምንወስዳቸው? በብዛት ደግሞ ጣሊያናኛ ቃላቶች አሉበት እነኚህ የማዕረግ ስሞቻችን መሆን የለበትም። አሸናፊዎቹ እኛ፣ ተሸናፊዎቹ እነሱ። እንዴት ነው አሸናፊ ከተሸናፊ ስም የሚዋሰው? መሆን የለበትም። አንቺ የጠራሻቸው የማዕረግ ስሞች ናቸው ወደ ሀገራችን ተመልሰው ልንጠራባቸው የሚገባው። ምክንያቱም ተአሸናፊ ከተሸናፊ ጨርሶ ስማይዋስም በሚል ስም ይጽፎታልና ይሄንንም ይነካካል ይመስለኛል ሐሳቡ። እንዴት ነው? እነማይ በረንታ ጥላት ግንድ ውዲምትም አዋበል ማርቆስም ወዩልሽ ወዩልሽ ሞተ ሞተ ስቲ በላይ ዘለቀልሽ ፈረንጅ ምድር ለቆ ቢሄድ በሰማይ ደመናውን አልፎ ዘለቀ በላይ አለቅን አለ ፈረንጅ በራዲዮኑን ኮስትር እንዴት አርገ ወክተው ይሆን አባ ኮስትር በላይ ያርበኛው ባለቤት ሳራ ላበቀለም ነጩን ይወቃበት በማለት ህዝቡ እንግዲህ ለሳቸው ያለውን ክብርና ፍቅር በዚህ መንገድ ይገልጽ ነበር። እንዲሁ ደግሞ ለሳቸው አርበኞች የሆኑትን ደግሞ ወዳጆቻቸውንም እንዲሁ ያመግሷቸው ነበር። አንተ ቆመህ ተኩስ እነዚያ ይሩጡ ያባ ኮስትር አሽከር ገብሬ ባለቁርጡ አዙረህ ታጠቀው ነፍጡን እንደ ድጉ ያባ ኮስትር ታናሽ አባ ቀስቱ ጅጉ እንጂ ደሞ እንደማቻው ናቸውና ይሄ ሁሉ እንግዲህ ከላይ የምናየው ሁሉ ህዝቡ ለጀግኖቻችን ለአርበኞቻችን የገጠሙላቸው የክብር ግጥም ነው። ይገርማል በጣም እንዳንተ ለማለ። አዎ ያው ምስሪ አርበኞቻችን በጦር ሜዳ ብቻ የተገደቡ አይደሉም። በስፖርቱም ዓለም በእግር ኳሱም በሩጫውም ብዙ አርበኞች አሉን። ሀገራችንን የሚያስጠሩ ባንዲራችንን ከፍ ያደረጉ የተለያዩ አርበኞች አሉንና ወደ ኋላ እንሂድና እስኪ አንድ ስለ ባንዲራ የተወራ ወይም የተነገረ ታሪክ አለን በኳሱ ዓለምና እሱን እናንሳ። ገነነ መኩሪያ ወይም ሊብሮ ከጻፈው ጽሑፍ ላይ የእግር ኳስ ወጎች በሚል መጻፉ ሊያስፈሮታል ይህን ታሪክና የተወሰኑ ነገሮችን ለተመልካቾቻችን እንበል። ሶስተኛውን የአፍሪካ ዋንጫ የበላችሁ ኢትዮጵያ ናት። አራተኛውን ደግሞ ያዘጋጀችው ጋና ናት። የነጻነት በዓሏንም በጥምር ያከበረች ነበር። የአፍሪካ ዋንጫንም ስትሳተፍ ለመጀመሪያ ጊዜ ነበርና በትልቅ አገራዊ ጉዳይ ላይም ባንዲራዋ ሲውለበለብ ለመጀመሪያ ጊዜ ነበርና ጋና በጣም ደምቃ ነበር በወቅቱ ይሄ አራተኛውን የአፍሪካ ዋንጫ ስታዘጋጅና ኢትዮጵያ ከጋና ጋር ይደርሳታል። ሁለቱም ወደ ስቴዲየም ይገባሉ። እና እንደነገርኩሽ ነው የነጻነት በዓሏም ስለአለ የጋና ስቴዲየም በጣም ሞልቶ ነበር። ከመጠን በላይ ነው የሚለውና ሞልቶ ነበር። በወቅቱ የጋናና የኢትዮጵያ ኳስ ከመካሄዱ በፊት በጋና ስቴዲየም ውስጥ የተገኙት የጋናው የመከላከያ ሚኒስተር ዋና ኃላፊ ጀነራሉ ናቸው የሁለቱን ኳስ ጨዋታ እንዲመለከቱ በእንግድነት የተጋበዙትና ከተቀያሪዎቹ መካከል ኢታሎ የሚባል ኢትዮጵያዊ ተጫዋች ከኬንያ ጋር በነበረን ጨዋታ ከጋና በፊት ከኬንያ ጋር በነበረን ጨዋታ እግሩን ተሰብሮ በክራንች ነበር ከተቀያሪዎች ጋር የተቀመጠው። ለመጫወት ሳይሆን እንዲሁ ለመደገፍ በወቅቱ በጋና ስቴዲየም ተገኝተው ነበርና ኳሱ ቀጠለ። ጋና አገባች ቀድማ እና ኢትዮጵያ ላይ ተቆጠረው ጎል አግባብ አልነበረው የተቆጠረብን ጎል። ብዙዎቹ ተጫዋቾች ዳኛው ለሄደው አጉረመረሙ። ዳኛው ግን አልቻሩም አጸደቀ። ይሄ ጎል እንደገባ የወቅቱ የጋናው ጀነራል ስሜታዊ ሆነው ከስቴዲየም በፍጥነት ወረዱና የኢትዮጵያና የጋና ባንዲራ ጎን ለጎን ተሰቅሎ ነበር የኢትዮጵያን ባንዲራ ማውረድ ጀመሩ። ይሄ ቀደም ሲል ተቀያዩ ወንበር ላይ ቁጭ ብሏል ያልኩሽ ኢታሎ እግሩን ተሰብሮ በክራንች ቁጭ ብሏል ያልኩሽ ጎሉም ስለተቆጠረብን አግባብም ስለሌለው መጀመሪያ በብስጭት መሬቱን በክራንቹ እየቀጠቀጠ ነበር። ይባስ ብሎ የጋናው ጀነራል ግን የኢትዮጵያን ባንዲራ በስሜታዊ ሆኖ ሲያወርድ አየው ይሄ ኢታሎ የሚባለው ተጫዋቻችንና ወዲያው በፍጥነት በክራንቹ ተደግፎ ወደ ጋናው ጀነራል ሄደ። እንደደረሰም ይሄ ባንዲራችንን ሲያወርድ የነበረውን የጋናውን ጀነራል
ማጅራቱን ይነውና ከነማ አረጉ በአፍጢሙ ይደፈዋል። ታዲያ ያንን የወረደውን ባንዲራችንን በክብር ይሰቅለዋል። ታዲያ በወቅቱ የጋና ፖሊሶች ደርሰው እሱ ላይም ተረባርበው ጥቃት አድርሰውበት ነበር። የኢትዮጵያ ተጫዋቾች ታዲያ እንዳለ ኳሱን ትተው ወጥተው ተረባርበው እነ መንግስቱ የጋና ፖሊሶችን አንድ ሁለቱን በቴስታ ብለው እንደጣሏቸውም ታሪክ ይናገራልና በአንኛነት ሊያካትት የፈለገው ታሪኩ ባንዲራችን በሄድንበት ቦታ ሁሉ እንዴት ክብር እንደምንሰጠው ለማሳየት የተደረገ ታሪክ ነው። እንግዲህ በጣም እውነት ነው። እንዲህ ነው የሚያረጋን እንኳን ባንዲራችን ዝቅ ብሎ ማየት አይደለም ሲውለበለ ወደ ላይ ከፍል ሲል ራሱ ስሜታችን አብሮ ከፍ ይላልና እኔ አንዳንዴ የምላለው እንደው ይህች ኢትዮጵያ የምትባል ምድር ባንዲራዋን ወይ ደግሞ ስሟ ሲነሳ እንዲም ጀግኖቻችን ስናነሳ የሆነ የሚያንዘረዝረን ስሜት አለና ይሄ ተፈጥሯዊ ነው ብዬ አስባለሁና ያደረገው ነገር ተገቢ ነው ለኛ ተገቢ ነው እንላለን። ለምን ክብራችን ነው መገሳችን ነው። ስለዚህ እኛዚህም አርበኞቻችንን በተለያየ ሙያ ያሉት ሰዎች በአርበኝነት ኢትዮጵያን የሚያገለግሉ ሁሉ ያው ለባንዲራና ለሀገር እንደቆሙ የታመነ ነው። ወደ ጎንደር ልመለስ ነው። በጎንደር ስለነበረው የአምስት አመታት የአርበኞች ተጋድሎ ጎንደር የበጋሻው በሚል መጽሐፋቸው ከተብ ያቆዩልን ገሪማ ታፈረ ዘብሔረ ጎንደር ናቸው። እኚህ ሰው የታዋቂው የፊልም ባለሙያ የፕሮፌሰር ኃይሌ ገሪማ አባት ናቸው። ገሪማ ታፈረ በመጽሐፋቸው ላይ የታዋቂውን የአርበኞቹን ምግባር ብቻ ሳይሆን እንዲሁ ኪነጥበብ በጊዜው የነበረውን ፋይዳም አስፈረዋል። እንዲህ በማለት የአዝማሪዎቹና ዘፋኞቹ ደግሞ በበኩላቸው በባላገር ዘንድ የሚነገረውን ትንቢትና ሟርት ስለሚሰሙ በግጥም አሰካክተው ያደረጁ ውስጥ አይራ በሆነ መንገድ ይገልጹ ነበር። ባላገሩ ያሟርት ነበር፣ ትንቢት ይናገር ነበር። ነገር ግን እነኚህ ገጣሚዎችና የባለቀኔዎች እነዚህን ሐሳቦች ወደ ግጥምና ወደ ዜማ በመቀየር ይቀኙ ነበር። ከነኚህ መካከል ሁለቱን ለማለት ያህል የማታውቅበትን ገብተ ውሃዋና ተጣና ጌታዬ እንዳትወጣውና በማለት ሟርታቸውን በዚህ መንገድ ገለጹ። እንዲሁ ያገራችን ቅመም ወጥ ያስተካክላል ከግብጦ ምስሩ ስጋችን ይሻላል በማለት ከግብጽ ከምስሩ ያው ወገናችን ይሻላል በማለት እዚህ ላይ ቅኔያቸውን አስፍሯል። በዚህ መጽሐፍ ላይ ጣሊያኖች የአዝማሪዎች ተግባር፣ ሽለላቸው፣ ፉከራቸው፣ ግጥማቸው፣ ዜማቸው ለጦርነቱ ትልቅ ግብዓት ነበረ። በዚህ የተበሳጩት ጣሊያኖች በተለይ ደግሞ የደጎማ አስተዳዳሪ የነበረው ኔንቴንኬት የተባለው ሰው የዚህን የዝማሬ የዚህን የቅኔ ኃይል በመገንዘብ የአካባቢውን አዝማሪዎች ማሲንቆቻቸውን የ112 አባወራ ማሲንቆ ሰብስቦ እንደ ጦር መሳሪያ ማርኮ ወሰደ። ለምን ኃይል ነበረው የኪነቱ ኃይል ነበረውና ያ እንኳን እነሱ እኛ እንኳን ስንሰማው እንዴት ነው ስሜታችን የሚነሳውና በዚህ ተነሳስተው ነው እንግዲህ ወደ ጦሩም ወደ ኃይሉም የሚሄዱትና ይሄንን ለመቀነስ ሲል ይሄ ጣሊያናዊ እንደዚህ ያደረገ። ነገር ግን አንድ ቀን ከአዝማሪዎቹ መካከል በብልሃትና በድፍረት አንድ አዝማሪ ምን አደረገ? ይሄ ሰው በፈረስ ሲሄድ ያየውና የሙገሳ ቃል የሚመስል ተናገረ። የዚህ ጊዜ ጣሊያናዊው ግጥሙ መካከል ስሙን ስለሰማ የክብር ግጥም የተገጠመለት መስሎት የተወሰኑትን ማሲንቆች ለባለቤቶቹ መለሰ ይላል። ነገር ግን እዚህ ግጥም ላይ ውስጥ ወይራ በሆነ መልኩ ተቃራኒ የሆነውን ሀሳብ ነበር የተገለጸው። ይህ ጣሊያናዊ ይህን ያደረገበት ምክንያት ምንድን ነው? የኪነ ጥበብ ኃይል የኪነ ጥበብ ብርታት ወደ ጦርነቱ እንዴት ይገፋ እንደነበር እና ሽለላው ፉከራው ምን ያህል ደጀን እንደነበረ በመገንዘብ ነው ማሲንቆቹን ለማገት የሞከረው። በኋላ ግን በዚህ አዝማሪ ምክንያት ማሲንቆቹ ተመልሰዋል። ውሸዋ ደብሬ የተባለች አርበኞችን በግጥም የምታበረታታና የምታሞግስ አጫዋች ወይም አዝማሪ ከገጠመቻቸው ግጥሞች የተወሰኑትን ደግሞ እንበል። ዘንድሮ በርበሬ ብሏል ቀላቀላ፣ እንዳይለበልበን ደቁሰን እንብላ። አትምጭ አውሮፕላን መስሎሽ እንደፊቱ፣ የጥንቱ ጠላትሽ አለብሽ መንግስቱ። በለሳን ከያዘ ይውጣ ወደ ዳባት፣ ድሮም ዳኘው ነበር የፈረንጆች ጠላት። ሁልጊዜ ጥጋብ ነው መልዛ ሸመታው፣ ነጭ እያመረተ ስዩም ገበሬው። ያየም ሰው ይናገር የሰማም ሰው ያውራ፣ ተጋጥሟል ይባላል አሞራው ካሞራ። ለአገሬ መኳንንት መሶብ እሰፋለው፣ እራቱን በጋሻ ሲበላ ይቻለው ይላል። በጣም ጥሩ። አሁንም የምንቀጥለው ምስሬ የባንዲራ ታሪክ ነው። አሁንም የምናነሳው ይሄ
በ1933 ነው እንግዲህ የኛ ባንዲራ ዳግም የተሰቀለው። ስለዚህም በባንዲራዎቻችን ላይ ያሉትን የተወሰኑ ነገሮችን እንቀጥልበታለንና ኢትዮጵያውያን እንደሚታወቀው ኮሪያ ዘማቾች አሉ። ኮሪያን ረድተዋታል እና በወቅቱ ኢትዮጵያ ብቻ አልነበረችም ለኮሪያ እርዳታ የሰጠችው ወታደር እርዳታ ያደረገችውና በርካታ ሀገሮች ረድተዋል ኮሪያን እና በየመጡበት ሀገር አንዳንድ ባንዲራ ተተክሏል እዛው ኮሪያ ላይና እነኚህ በውጊያ ሲዋጉ ምርኮኞች ሲሆኑ የተተከለው ባንዲራ ስር ሄደው ይቀመጣሉ። በርካታ ምርኮኞች በየሀገሩ ሲቀመጡ የኢትዮጵያ ባንዲራ ስር ግን ብቻውን ይውለበለብ ነበር። ምንም አይነት ምርኮ አልነበረም ይላል። ለሀገራቸው ብቻ ሲቆሙ ብቻ ሳይሆን ለሶም ሀገር ሲሄዱ እንኳን የሚውለበለብ ባንዲራችን አያሳፍሩትም በሚል ስም ይጽፉለታል አንድ ደራሲና በየሄድንበት ባንዲሮቻችንን በኳሱም ዓለም በጦርም አውድማ ከፍ የሚያደርጉ ጀግኖች አሉ ለማለት በዚህ ልክም ጽፉለታል። እኔ ደግሞ ወደ ሸዋ ለመለሳችሁ ነው። ከቀኛዝማች ታደሰ ቀሪን ገረመው ከሚለው የአርበኞች መጻፋቸው ላይ የተወሰኑትን በመጋቢትና ሚያዚያ ወራት በ1929 ዓመተ ምህረት በሸዋ አንሳሮ ሞረት አካባቢ በልጅ ኃይለ ማርያም ማሙ የሚመራው የአርበኞች ጦር ከጠላት ጋር ተዋክቶ ከፍተኛ ድል አደረገ። በዚህ ድል ላይ የሴቶችም የወጣቶችም ተሳትፎ እጅግ ትልቅ እንደነበረ ይገልጻል መጽሐፉ። ከድሉ በኋላም አንዲት የሞረት ሴት እንዲህ ብላ ገጠመች። እንስራ ሲሰበር ይሉታል ገመሞ፣ ከናሽክሩ ተኳሽ ኃይለ ማርያም ማሙ ብላ ስትገጥም፣ ገብሩ መንግስቱ የተባለ ደግሞ አርበኛ ሴቶች ተሰብሰቡ ኑ ጠላ ቀመሱ እንደ ጉፍን እናት እንድጠነስሱ፣ ፋሽስት ተሰብስቦ ሲጫወት ገበጣ የአባ ጉፍን አሽከር ጅማ ፍራሹ መጣ። አባ ጉፍን ያው የኃይለ ማርያም ማሙ ሌላኛው ስማቸው ነው። እንዲሁ ፊታውራሪ አጎናፍር ባዩ የተባሉ አርበኛ መጋቢት 6 ቀን ጨፌ ዶንሳ አምብሩ መሽጎ የተቀመጠውን ጠላት ድል ነሱ። እንዲሁ ደግሞ ከጠላት ጋር አብረው የነበሩትን ባንዳዎች ደግሞ ሰብስበው ቀጡ። ነገር ግን ከጦርነቱ በፊት ባንዳዎቹና የኛ ደግሞ አርበኞች ማዶ ለማዶ ሆኖ በንካ ሰላንቲያ ይወራረፉ ነበር። ከተወራረፉት መካከል ደግሞ የተወሰኑትን እንበል። ባንዶቹ ወዲያ ሆነው ምናሉ፣ እንሂድ ሄደን እናምሰው ምን ይመከተናል ደጀኔ ለለው ሰው ብለው ያው የነቀታቸውን መልእክት አስተላለፉ። ነገር ግን ፊታውራሪ አጎናፍር ባዩ ደግሞ እናንተ መጣችሁ እኛም አየናችሁ እንጋጠማለን ዛሬ እስከ ጌታችሁ እንዳትመለሱ አጣ ነው ብላችሁ፣ ፋሽስት መትረየስክን ለዶሮ ለውጠው መጣ አጎናፍር የማልደነግጠው፣ እንሂድ ሄደን እናምሰው ምን ይመክተናል ማተብ የሌለው ሰው፣ እንዴት ይሰድበናል ሀገር የሌለው ሰው፣ እንዴት ይሰድበናል ሀገር የከዳ ሰው፣ ለባንዳና ለጃርት ይበቃል አንድ ሰው ዝራፍ። ደነገጥክ። በጣም አሪፍ ነው። እኔ ቀደም ሲል ቀሪን ገረመው ብለሽ ባነሳሽው መጽሐፍ ላይ እንደዚሁ የሳቸው መጽሐፍ ሳገላብጥ ምን አይቻለው መሰለሽ፣ ክተት ይታወጃል ጠላት መጥቶብናል የሚል ታወጀና አንዳንዱ ይሄ ሚስቱን ቤቱን እርሻውን ጥሎ መውጣት የሚፈራል ማለት ልቡ እዚሁ ይቀራል ወደ ቤቱ ይቀራል። እና አንዱ ሚስቱንም ልጁንም ቤቱንም ጥሎ እንደወጣ ለማሳየት ሚስቱን ልጆቹን ያወጣና ቤቱን በእሳት ያቃጥለዋል። ይሄ ማለት ምንድነው? ቤቴን ምንን አለለም ለሀገሬ ቆሜያለሁ እና የዚህን አህል ቆርጫለሁ ተመልሼም አልገባም ዳር ድንበሯን ሳላስከብር በሚል ስሜት እንኳን ቤታቸውን አቃጥለዋል ብሎ ጽፈውላቸው ነበርና ይገርማል። የዚህን አህል አንቺንም ያስፎክረኛል። እኔ እንዲህ አሉ ግጥሞችም ስንሰማ ያለ ምክንያት አይደለም እንደዚህ የምንሆነው። እቺ ሀገር ዋጋ የተከፈለባት ሀገር ናት። ለአንዲት ባንዲራ ለአንዲት ኢትዮጵያ ብለው በርካታ አርበኞቻችን ህይወት ሰጥተዋል። በነገር ላይ እኛ እንደ ጦቢያ ግጥም ብጃዝ እነኚህ አርበኞቻችን የጠቀስናቸውንም ያልጠቀስናቸውንም ክብር ስንናገር በጦቢያ ስም ምንም ልናደርግ እንኳ ባንችል እነኚህን ስሞች ከፍ በማድረግ ከክብራቸው እንደምንወዛ እናምናለን። የጎንደሬ በጋሻው የታሪክ መጽሐፍ ጸሐፊ ገሪማ ታፈረ ስለ አርበኞቻችን ከተቡ፣ እንዲሁ ይህንን ኩራት ደግሞ የወረሱት ልጃቸው ፕሮፌሰር ኃይለ ገሪማ ለአዲሱ ትውልድ ደግሞ ይህንን አቀበሉ። ኢትዮጵያ በአንተ አልተጀመረችም፣ በአንተም አጠፋም።